እንደ ኢሮፓያን አቆጣጠር በ2012 ዙማ በቤታችን ላይ ላደረግነው የሚያብረቀርቅ ማሻሻያ ሙሉ ክፍያውን የሸፈነው እኔና ቤተሰቦቼን በማለት ለፓርላማው አስረዱ። በዚህ ጊዜ ታዲያ የተቃዋሚ ነጮች አክቲቪስቶች ዙማ የግብር ከፋዮችን ገንዘብ አባክነዋል በማለት ቢከሷቸውም እርሳቸው ግን ከደሙ ንጹህ ነኝ ይላሉ። ኋላ ደግሞ የገጠር ህንፃዎችን ወደ ባለ 5 ኮከብ ህንፃ አይነት ከሚለውጥ የግንባታ ፕሮግራም ላይ አግባብ ያለሆነ ጥቅም አግኝተዋል በሚል ተከሰሱ። ይህን ታዲያ የደቡብ አፍሪካ ህገ መንግስት ፍርድ ቤት የከብቶችና የዶሮዎች መዋያ የመዋኛ ገንዳ የጎብኚዎች ማዕከልና አምፊቲያትሩን በመጥቀስ ፕሬዝደንቱ ማስተባበል አልቻሉም። ህገ መንግስቱንም መጠበቅና ማክበር አቅቷቸዋል በሚል አጠቃለለው። በሚገርም ሁኔታ ግን የዙማ ጋሮችና ፓርላማው ያደረ በሚመጣ ስቂኝ ሁኔታ እነዚህ ሁሉ ጉዳዮች ለደህንነት አስፈላጊ ናቸው በማለት ተጨቃጨቁለት። ከነዚህ ኮሜዲያኖች መካከል አንዱ የመንግስት ስራዎች ሚኒስትሩ ዙላስ ነበሩ። ዙላስ ምን አሉ ለሚለው ደግሞ ለምሳሌ የመዋኛ ገንዳው ለእሳት አደጋ ጊዜ ታቅዶ የተገነባ ነው ሲሉ ይጀምራሉ። እንደሚታወቀው ውሃ ያን ያክል ተደራሽ አይደለም። ድንገት እንኳን የእሳት አደጋ ቢከሰት የመዋኛ ገንዳው እሳቱን በመፋለም ረገድ ግንባር ቀደም ሆኖ ይገኛል በማለት ነበር የተናገሩት። ይህ ትንሽ አስቂኝ ነው። በመጨረሻ ግን ዙማ ባለማወቅ ስህተቶችን እንደሰራና ለፈጠረው ግራ መጋባትና ብስጭት ይቅርታ ጠይቆ ገንዘቡንም ላስተዳደሩ ተመላሽ አደረገ። ነገር ግን በሰራው ስራ ከፍተኛ ጸጸት ደርሶበት ፕሬዝዳንትነቱን ለመቶ አልፈለገም። እንደውም በሚገርም ሁኔታ አብዛኛው የፓርቲው አባላት ሞቅ ባለ ፈገግታ ተቀበሉት። ጭራሽ ጥፋቱ በዝግተኛ ባለስልጣናት ላይ ተደፈደፈለት። በዚህ ጉዳይ ይበልጥ የተበሳጨው ታዋቂው የንግድ ሰው ሲፎ ፒቲያና ፕሬዝዳንት ዙማ የመንግስትን ሀብት ለራሱና ለቤተሰቦቹ ጥቅም አውሏል፣ በዚህም ደግሞ ለማክበር ቃለ መሃላ ላይ ፈጽመባቸውን ህገ መንግስታዊ ግዴታዎች ጥሷልና ስልጣን ሊለቅ ይገባል ሲል ተናገረ። ዙማ በፍርድ ቤት ሂደቱ ላይ የተጋፈጡትን ሰዎች ካቢኔ ውስጥ ስልጣን በመስጠት አፋቸውን ያዘጋቸዋል። ታዲያ ከነዚህ በርካታ ሰዎች መናገር ይችሉ ነበር፣ ግና አፋቸው ውስጥ አጥንት አለና ብዙም መጮህ አይችሉም። የዙማ የቅርብ ሰዎች አመታትን ስለወሰደ ውዝግብና ስግብግብነት ከመነጋገር ይልቅ በሚስጥር ስለ አለቃቸው ግትርነትና ስለ አንዳንድ ጥቃቅን የኑሮ መወደድና የሳምንት ቢሮክራሲ ስለፈጠራቸው ጉዳዮች ይንሾካሾካሉ። በእርግጥም ወንጀሉ ሳይሆን የመሸፋፈኑ እሳቤ ነበር ብዙ ጥፋት ያስከተለው። ታዲያ ይህ ጉዳይ ተለጥጦ ሂዶ እንደ ኢሮፓያን አቆጣጠር በ2016 በተደረገው ሀገራዊ ምርጫ ፓርቲያቸው ANC የነበረው ድምጽ ወደ 50% አሽቆለቆለ። ይህም እንደ ጆሃንስበርግ፣ ፕሪቶሪያ፣ ፖርት ኤልዛቤትና ኬፕ ታውን የመሳሰሉ ቁልፍ ከተማዎች ላይ በተቃዋሚ ፓርቲዎች እጅ እንዲወድቁ አደረጋቸው። እንደ ኢሮፓያን አቆጣጠር በኤፕሪል 2013 ደግሞ 200 ሰዎችን የጫነ ኤርባስ A300 ቻርተር አውሮፕላን ዋተርክሉፍ አየር ጣቢያ ያልተለመደ የቪአይፒ አቀባበል ተደርጎለት አረፈ። ታዲያ አውሮፕላኑ በደቡባዊ ፕሪቶሪያ ሰን ሲቲ ሪዞርት ለሚካሄደው ያሸበረቀ ሰርግ የተጋበዙ እንግዶችን ጭኖ ነበር። የሰርጉ ቤተሰብ ስም ደግሞ ጉብታ ይባላል። ባለስልጣናት ቀይ ምንጣፍ ዘረጉ፣ አጃቢ ፖሊሶችንም አዘጋጁ። ባለስልጣናቱ ዘግየት ብለው ለሚዲያዎች እንደገለጹት ከሆነ ያደረጉት የነበረው ነገር ሁሉ የተሰጣቸውን የጉብታን ቁጥር አንድ ጓደኛ የጃኮብ ዙማን ምኞት ለማሳካት ነበር።
የጉብታው እንደማማቾች ከህንድ ወደ ደቡብ አፍሪካ የመጡት በ1990ዎቹ መጀመሪያ አካባቢ የሥራ ዕድሎችን ፍለጋ ነበር። አስደናቂ ብልጽግናን ያመጣልናል ባሉት በኮምፒውተር ዘርፍ ላይ ተሰማሩ። የፕሬዝዳንቱ ሁለት ልጆችንም ለነርሱ እንዲሰሩላቸው ቀጠሯቸው። በጉብታ ቤተሰብ ባለቤትነት የተያዘው የጆሃንስበርግ ዋና የሳሃራ ኮምፒውተርስ መስሪያ ቤት ለጥቂት ጊዜያት ጉብታዎቹ ጥሩ ሥራዎችን ቢያስመዘግቡም ያን ያህል ግን ተጠቃሽ የሚባል ውጤት አላሳዩም። ብቻ የሆነ አንድ ቤተሰብ ያላማችን ትርፋማ ስምምነትን ለመፈራረም የሚያደርገውን ጉዞ እያጠናከረ ግን ይመስላል። ዘመኑ እንደ አውሮፓውያን አቆጣጠር 2015 ነበር። ዲሴምበር 9 ረቡዕ ምሽት ፕሬዝዳንት ዙማ ድንገተኛ መግለጫ ለመስጠት በቴሌቪዥን ብቅ አሉ። በመቀጠል ጉሮሯቸው ለንግግር እንዲመቻቸው አድርገው ከተራረጉ በኋላ ያለምንም አንዲት ማብራሪያ ደቡብ አፍሪካውያን እጅግ በጣም የሚያከብሩትን የፋይናንስ ሚኒስትሩን ናህላን ህላኔኒን አሰናብቻለሁ ብለው ሁሉንም ባንድ አረፍተ ነገር ኩም አደረጓቸው። ቀጥለውም ቦታውን ዴቪድ ቫን ሮይረን ሊቀመጥበት ይችላል አሉ። ውድ ሰዋሰው ቤተሰቦች፣ በቀጣይ ክፍል በሌሎች የጃኮብ ዙማ ጉዳዮች እንመለሳለን። ውድ የሰዋሰው ቤተሰቦች፣ የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሑፎችን ይከታተሉ። www.sawaso.com ወይም ከጉግል ፕሌይ እና ከአፕ ስቶር መተግበሪያዎችን በማውረድ ሁሉንም የሰዋሶ ጽሑፎች ያገኙ ወይም የራስዎን ጽሑፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።